የእኔ እድሜ 13 ዓመት። እኔ የምኖረው ጨረቃ ሰፈር። የእኔ ቤተሰብ እናት፣ አባት፣ እህት፣ ወንድም። እኔ በትርፍ ጊዜ አጠናለሁ። ሌላ ቤት ውስጥ ያለውን ነገርም ይሰራል። እኔ ቤተሰብ ማግዘው በስራ እቤት እናቴ ይህን ስራ ከገበዳት እኔ እንትን እቤት ማጽዳት ሙሉ እንትን ማለት እቃ ማጠብ። እኔ ለወደፊት መሆን የምፈልገው ዶክተር። እኔ ዶክተር የምፈልገው ሰውን የታመመውን ሰው እንትን ለማለት እኛም እርዳታ መስፈልገው። እኔ የሚረዳኝ ሰው ካገኘው ደስተኛ ነው።